በጣም የምትገርም እናት ነበረች። ከ10 አመት በኋላ ይቻታላቅ ባይወልደኝም አባቴ ሄድና ዛ አባቴን የምትፈልግበት ቦታ ፈልገው። እኔ ብዙ ገንዘብ ያለኝ ሀብታም ሰው ከሱ ጪ ሊያደርግ የሚችል ሌላ ማንም ጣላት የለም። የጉዲ ፈቻ ልጅ ሀብት ሞርስ ይችላል። ስለሱ ልጅ ሁለተኛ መስማት አልፈልግም። ማፍቀሬ ነው መሰልፈር ያደረገ። እኔ ሌላ ሰው ወድጃለሁ። የዚህ ድርጅት ተንካሽ ዳንኤል ነው ማለት እዚህ ቹ እንዳለን ዘመናችን አልፎ ጸጉራችን በሽበት ይወራል። እስከ ህይወቷ ጥግኔ ላትረሳ ዋውን መታ ነው የማለች ልጅቷ። አንተ አዲስ አበባ ወንዶችን ባህር ያጠቅ የሱ ጉዳይ ነው ይጣሉ። ምን ልታደርግ አፈቅርሃለሁ። ክሩን በጣም ወደ ጓደኛዬ ነሽ። የምነግርሽ ነገር ምን ያህል እንደሚጎዳሽ አውቃለሁ። ወይስ ያፈቀርሽውን ታፍሪበታለሽ? ዘግይቻለሁ። እሺ ለሱ ለነቆ ብቻ ያረጋችሁኝ በእናትህ ጥላኝ ይልበል።